እሺ ሞቅ አርጋችሁ ተቀበሏት ተዋናይት አዲስ ዓለም ጌታ ነው ወደ መድረኩ ባክሽ አዲስ ዓለም ዋው እስኪ አረፍ አዲስ ዓለም እንኳን ደህና መጣሽ እንኳን ደህና ቆየሽ አይና አፋር ነሽ በጣም አዲስ ዓለም ካሜራ ላይ እና ፊልም ላይ ብቻ ነው እውነት ውሸት ከሱን ጀምር እስኪ አሁን አፈርሽ አላፈርሽም በነግራችን ላይ በዘንድሮ ለተደረጉት ሽልማቶች ለዛም ላይ ያመቱ ምርጥ ሴቷ ነች አይደል? አንበሳ እኮ ነች። አንበሳ። አ ለሴቷን አንበሲት። የወሊሶ ልጅ ነሽ? አዎ። ወሊሶ ተመረሽ ከዛ በኋላ ላቅመ ፊልም ስትደርሽ ነው ወደዚህ መጣሽ? እንደዛው ነው? አዎ። እዚህ ከመጣሽ በኋላ እንደው ሁሉ ነገር ከወሊሶ ጋር ያነጻጸረች ተቸገረና አሉኝ አብሮ ፊልም የሚሰሩት ሰዎች ምግብ ቤት ሲገባ ጥብስ ሲመጣ አቤት ወሊሶ ያለ ጥብስ የሆነ ሰፈር ስትሄጂ ወይ ይሄ ሰፈር ወሊሶን ይመስላል የሆነ በቃ ሁሉ ነገር ከወሊሶ ጋር እውነት ነው ምንድነው ለነገሩ ያደግሽበት ነው አይደል አንዳንድ ቦታ ወጣ ያለ ቦታ ለቀረጻ ስንሄድ እንዴ ወሊሶን ይመስላል አንዳንድ ምግብ ፕሮዳክት ላይ ስንበላ አይቤ ምናምን እዛ በጣም አሪፍ ነውና አሪፍ የወሊሶ አይብ ታያለሽ እዛ አዎ እና ከዛ ቆይ ወሊሶ ሳንሄድ አንዴ ቀረጻ እንጨርስ ይሉኛል ሁሉ ነገር ከወሊሶ ጋር ነው አዎ ለወሊሶ በጣም ልዩ ፍቅር አለሽ በነገራችን ላይ ዶክተር አርቲስት ላውን ገሰሰ የተማረበት ትምህርት ቤት ውስጥ የተማርሽው አዎ አለሱ ትምህርት ቤት አዎ አለ ታዲያ እሱ ትምርት ቤት ውስጥ እሱ ወንበር ላይ ከተቀመጥሽ እንዴት ዘፋኛ ነው እሺ? ነበር ምኞቴ። ዘፋኝ ነው ለመሆኑ ምኞትሽ አይደል? አዎ ነበር። እንደውም እናንተ ቤት በጣም ጣጣሽ የተነሳሽ ስታንጎራጉሪ አንድ 3 4 የቤት ሰራተኞች እሜቴ እንሄድ በቃ ምንም መተኛት አልቻልንም ይያሉ የቤት ሰራተኛ ቤታቸው አይቀመጥም ነበር ባለ እምነት ነው እንዴ የሰማውተን ነው ምርር ብሏቸው አዎ በጣም ዘፈን ወድ ነበርና ዘፈን ነበር ጣዝ ግቢስ ጠርጎይ ምናምን ዘፈን ነበርና ውይ መተኛት አንችልም ጎረቤት ምናምን ረብሽ ነበር ይማረርብኝ ነበር ፊልሙ ስገቢ ተገላገልና አሁን ቦታዋን አገኘች ፖሊሶ ከመጣይ ስንት ጊዜ ሆነሽ አሁን 4 አመት ጠቅልዬ የመኖር ከጀመርኩ 4 አመት ፊልም የጀመርኩት እዛ ሆኜ ነው እየተመላለስኩ በዚህ ፊልም ውስጥ በኖረችበት 4 አመት ውስጥ እኔ ሰማሁት ማለት ነው እውነት ውሸት ደምንም ብላ ወሊሶ ላይ ለአባቷ ቤት ሰራች አሞራ ክንፍ ቤት አሞራ ክንፍ የሚባል ቤት ማለት ነው መጀመሪያ እውነት ውሸት እውነት ነው ውሸት ነው እኔ ከዛ ደግሞ አሞራ ክንፍ ራሱ ስሙ ደስ ብሎኛል ምንድን እውነት ነው በጣም አመነቻው አሞራ ክንፍ ነው ነው የሚባለው በተለምዶ ህልም ነበረሽ እንደው ስጠብኝ ስራ ይዤ ለአባት ለቤተሰቦች ቤት እናንተ ነበረ ማለት አዎ በጣም ያናሳክተሻል አዎ ደስ ይላል አሁን ወሊሶ ላይ ብዙ ወጣቶች እርግጠኛ ነኝ በዛ ተነሳስተው ወደ አዲስ አበባ እንደመጡ ተስፋ አደርጋለሁ ለቤተሰብ ቤት የሚያሰራ ከሆነ አዲስ አበባ ስራ ብዙዎችም ታነሳስቻለሽ ብዬ አስባለሁ አዎ አሁንም ዛሬ የሚኖሩት ቤተሰቦችሽ አዎ እዛው ናቸው የሚኖሩት አንቺ እዚህ አሁን የሙሉ ሰዓት ፊልም ተውኔት ላይ ነው ያለሽው? አዎ። እያየው ነበር። በነገራችን ላይ አዲስ ዓለም ቀደም እንዳልኳችሁ በለዛ ላይ ያመቷ ምርጥ ተዋናይት። በጣም አንበሳ። እሺ ለዛ ሽልማት አጠገብ ደግሞ የዘወትር ጸሎት ውዳሴ ማርያም ይላል አለ። ፎቶ ላይ ነው ያገኘሁት ፌስቡክሽ ላይ። ምንድነው አልገባኝም ማለት የሚያያይዘው ነገር? የማርያም እንትን ሁሌ ከቦርሳ አይጣፋምና በዛን ሰዓት በጣም ስትረስ ይዞ የነበረ ተጨንቀሽ ነው? አዎ የእንትኑ ጊዜ ሽልማቱ ጊዜ እዚህ ውስጥ አስገባሁት የሆነ ሰዓት ላይ ከዛ ለቀሚሱ አይመችም አወጣሁትኝ እና ከዛ ልክ ሲሸለም አላመንኩም ይሆናል አይደል የሚሰማ ስሜት ብዙ ነገርን አዎ ጭንቀቴን ምናምን ደግሞ ያው ከማርያም ጋር ማርያም በጣም ነው የምወዳት ስለዚህ አንድ ይገልጽልሽ ነው አዎ በጣም ደስ ይላል ደስ ይላል አንድ ፎቶ አየውና በእርግጥም ሷነች የሚል ነገር ነው
ወሊሶ ውስጥ የነበረ ፎቶ ቤት ነው መሰለኝ። ፎቶ ቤት አይደለም፣ ሰርግ ነው። ሰርግ ሄደና ወሊሶ ፎቶ ቤት የለም አለ፣ ግን ሰርግ ቦታ ላይ የተነሳ ፎቶ ነው። ፍለፊታችሁ ግን ምግብ የለም። እንትን ፎቶ ተበላሸና እንትን ክሮፕ አድርጊ ነው የኛ የሙሉ ቤተሰብ ነበር። ስታወጪው አባትሽ ናቸው? አዎ። ሙያቸው ምንድን ነው? መብራት ያለ ነበር የሚሰራ። ስለዚህ እናንተ ቤት መብራት ሄዶ አያውቅም ወሊሶ? መብራት ሄዶ ያውቃል፣ ግን አንከፍልም። የመብራት አንከፍልም። መብራት እኔ አባቴ መብራት ያለ ቢሰራ ሁሌ እኮ የምመኘው ነው። ምክንያቱም ጊዜ ሾም ስንቀዳ ይጠፋል ምናምን፣ የሁሉ እኮ ነገር አይከሰትም ማለት ነው። የመብራት ኃይል የሚሰራ ቤተሰብ ልጅ መሆን ጥቅሙ አለመክፈሉና አለመሄዱ ነው። ይሄዳል ግን አልትከፊም ነው። መብራት ያው ይሄዳል። ብዙ ጊዜ አዲስ ዓለም ለምሳሌ ስካር፣ እኔ አንድ የሰማሁት እንደውም ፊልም ለመስራት ትንሽ ትንሽ ወይን እየሰጡሽ በዛው ሰከርሽ የሚባል ነገር አለ። አዎ፣ ልክ ከወሊሶ እንደመጣው ነው። ማለት መጠጥ ላይ ብዙም አይደለሁም። ያው አንድ ሲቀረጽ ብዙ ጊዜ ተደጋጋሚ ነው። ሚዲየም እየቀዱ እየሰጡ እስኪችኛዋን ይሉሻል። ኮንቲኒቲ ደግሞ ስላለ ይቀዳል እና እዛው ሰከርኩባቸው ተቀርጾ ሳልቅ እና የመጠጡም ልምድ ስላልነበረኝ እኔ እንደውም ማልሽ የተባለ አንሱልኝ ይህን መብራት ዳይሬክተሩን ምን አባት አፈጣለ ትግዝ እውነት ነው። አይ ትንሽ ሞቅ ብለሽ ነበር። ስለ ስካር ግን ሲነሳ ማለት አሁን እኔ ያው የሚያሰራኝ የለም እንጂ ብዙ ጊዜ ታውቂያለሽ ፊልሞች ሞክራለሁ። ስካር አንደኛ ነች ሲባል ግን ከኔ ጋር ብትወዳደር እኮ በፍጹም እበልጣታለሁ የሚል እምነት አለኝ። እንወዳደር እንዴ? እስኪ እንወዳደር። ስካር ድንገት መስከር ይከብዳል። ያው እስኪ ያዥ እስኪ በውሃ እስኪ እስኪ አሁን ይሄ እንትን ነው አሉ መጠጥ ለምንድን ነው ሰካራሞች ግን የሚሉት? እኔ አይገባኝም። እሱ እንዳለ ሆኖ ዝም ብዬ አሰብኩ። እስኪ ቆይ ዝም ብለን እኔ እና አንቺ ሰርግ ቆይተን የመጣ ነው ባልና ሚስቶች ነን፣ ሰክረን ነው ቤት የምንገባው አሉ። እስኪ እንሞክረው። እስኪ ነይ፣ እስኪ ነይ አጠገቢ። አንቺም ድፈር ያይዞሽ። ወይኔ ወይኔ፣ ተጠጣኮ እንጂ። እስቲ ቁጭ በይ። ልትደፋ ነው እንዴ? ቁጭ። ውይ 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 ውይ፣ ዞረብሽ እንዴ? ትንሽ ጠጅ ዘመንጣት ነበር። አዎ፣ መደምደሚያ ነበረ። አንቺ እኮ ነሽ ውኑጣ እንውጣ ልሽ። አሁን እዚህ ደህና ነገር ያለ ይመስል አንተ ነሃ። አንተ ምን አይነት ቅሌታም ነህ? ምን አረው የገዛ የአክስቴ ልጅ ላይ ምን ተጎትተህ እኮ ነው የወጣው። ተጎትተህ አዋረድከኝ፣ አዋረድከኝ እንዴ? ለመስልሽ የእናንተ ቤተሰብ ከኋላ ትመሳሰላላችሁ። ልክ አንቺ መስልሽኝ፣ ልክ ሄጄ እኮ ነው ጀርባ ላይ የኔ ቆንጆ ስል አንቺ አይደለሽም። እኔ ግን እምልሽ ብልከሰከስስ እናንተ ቤተሰብ ውስጥ ነው የተልከሰከሰ? እኔ እኮ ከአንዴም ሁለቴ ከአዳራሽ ስትወጣ አይቻለሁ። እኔ ክትፎ ልታስጨምር ነበር የመሰለኝ፣ አንተ ግን ሚስት ልጨምር ነበር። አቅም እንዳለኝ በአቅም በአንቺ ላይ ሰው አልደረብም። ይህን ማወቅ አለብሽ። የኔ ፍቅር ደከመሽ እንዴ? የኔ ማር፣ የኔ ፍቅር ስትል ምን እንደ አማሬን ታውቃለህ? አማረሽ? ምን አማረሽ? ቀይ ወንድ። ቀይ ወንድ? ቀይ ወጥ ነው ያልኩ። እባክህን፣ ቀይ ወጥ የያዘ ቀይ ወንድ ማለትሽ ነው? አንቺም እኮ ግን እንደ ባልና ሚስት ከአንድ ባህር ይቀዳል እንደሚባለው እኮ አንቺም እኮ ቅብዝብዝ ነሽ። እኔ ቆይ ብቁ አይደለሁም ለአንቺ? አንድ ነገር ልናገርሽ፣ ቀይ ወጥ አማረኝ ብለሻል። ገብቼ ኩሽና ቀይ ወጥ ከምሰራና ከምሰራ የትኛው ይሻላል? በቃ
ያየው ነበር በጣም ብዙ ጊዜ እንግዲህ ፊልሞችሽን በተለይ ደግሞ ውጭ ሀገር ሲሄድ አዲስ ዓለም እንዴት ቃለ ምልልስ አታደርግላትም ኢንስታግራም ላይ እሷን የሚያህል እኮ ፎሎወር ይሄ ተከታይ ያለው አርቲስት የለም ከሴት አሉ። እሱ ነገር ታቂዋለሽ? ኢንስታግራም ያው ስጀምረው በመጀመሪያ እንደማንኛውም ሰው ያው ራስን ፕሮሞት ታደርግበታለ አዲስ ፊልም ካለ ለኦዲየንስ ምናምን እየመጣው ነው አዎ ብለ ፖስት ይደረግበታል። ከዛም ያው ፎሎወሮች ይበዛሉ ያንተ ተከታዮች። መጀመሪያ ያው እንደዚህ ሆነል ብዬ አልጠበቅኩም፣ ግን ያው እግዚአብሔር ይመስገን በጣም ነው የሚገርመው። አንዳንድ የምትለቂያቸው ፎቶዎች እኔ እዛ ነው የነገሩኝ እሷን በጣም ፎቶ ለቀቀሽ ከተባለ ሁሉም ሼር ያደርጋል ምናምን። ለምሳሌ እንዲያን ፎቶዎችን አይደል አሜሪካ ያለው ጎረምሳ ደግሞ ላይክ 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 አንዱ እንደውም እሷ ፈገግታዋ ይግደለኝ አለ። እንዴ እኔ ያለ ብዙም አላቀም የፌስቡክ እና የኢንስታግራም ሰው አይደለሁምና ፌስ ቱ ፌስ ነው እኔ ነገር ታውቂያለሽ፣ ፌስቡክ የለም። ፎቶዎች ስትነሽ የምታረጋቸው ነገሮች አሉ ሰው እንዲ እንዲማርክ የምታደርጊባቸው አለ እንዴ? እንደዛ የሚባል እኔ አላቅም። እኔ ደውም ኦፕራ ዊንፍሪ አንድ ሾው ላይ ተጠይቃ የእሷ ፈገግታ ፎቶ ላይ ሁልጊዜ ጊዜ አሪፍ ነው እንደዚህ ነገር ያለች ነች እና ቃለ መጠየቅ የሚያቀርብላት ሰውዬ ኦፕራ እንደው ስትነሺ ፎቶ ደስ የሚል ፈገግታ እንዲኖር የምታደርጊው ነገር አለ ወይ አላት። አዎ አለችው። አሁን ብዙ ሰው ፎቶ ሲነሳ ቺዝ ይላል ፔፕሲ፣ ይሄ ያደርቃል ፈገግታ። እኔ የምጠቀመው አለች ብዙ ጊዜ ፎቶ ሲነሳ አንቺ የምትጠቀሚው ነገር አለ? የለም። አሁን እኔን እኔ ከሆነ የምጠይቀኝ አለ ምንድነው? እኔ ፎቶ ስነሳ ብዙ ጊዜ እኮ ያምራል አይደለ? ልክ ፈገግታ ፈገግታ ስባል ሚጥሚጣ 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 አሪፍ ነው። እስኪ ሚጥሚጣ በይ። ሚጥሚጣ አሪፍ ነው። ሁሉም ሰው ቢከተለው ጥሩ ሞክራታል። እያየው ነበረ። በጣም የሚገርማችሁ ደግሞ ኢንስታግራም ላይ እሱ እንግዲህ የዛ አሜሪካን ያገሉ ልጆች ሲነግሩ ነው። በተለይ ይሄ ፎቶሽ በጣም ተወዶልሻል። ከቸርች መልስና? አዎ። ምንድን ነው አልገባኝም። ቄጤማ ተይዟል። ድራማ አይደለም ነው? ሪል ላይፍ ነው? አዎ። የአመቷ ማርያም እዚህ ገርጂ ማርያም ነው እና ከጓደኞቼ ጋር ቤተክርስቲያን ሄደን ከዛ ስንመለስ ያው ቄጤማ ምናምን ገዝተላለች ይመስለኛል። እንግዲህ እዚህ ጋር በጣም ወደርኑን ነገር ያይና ሰው ወደ ሀገርሽም ስትመለሺ ለዛ መሰለኝ ብዙ ላይክ የሚያገኘው ይሆናል። አዎ እያየው ነበረ። ከዛ ውጪ ስላንቺ አንዳንድ ነገሮችን ስጠይቃ ብዙ ሰዎች በጣም ፈታ ያለ ትወናላት፣ በግል ህይወቷ ግን ቁጥብ ያለች ነች። እውነት ነው? አዎ። ምንድን ነው ለምን ሁለቱ ተለያዩ? ፈታ ብዬ የምሰራው ያው አንደኛ ታነባለህ፣ ዳይሬክተሩም ስለ ካራክተሯ ይነግርሃል፣ እሱ ጋይድ ያደርግሃል እና እኔም ነፃነቴን የማገኘው እዛ ጋ ነው፣ አክቲንጉ ላይ። አክቲንጉ ላይ? አዎ። ማለት በኖርማል ላይፍ የማድረግ የምፈራውን ይሄ እኔ ስላልሆንኩ ብዬ ስለማስበው ይሁን አላውቅም፣ ለቀቅ ብዬ የምሰራው። አዲስ ዓለም እያለቀሽ ሳቄ ነው ሳቄ ነው። አዎ። ስታለቅሽ ሳቅሽ ማለት ነው? ሁለቱ ይለያያል መሰለኝ። እንባ በእንባ ተዝረክርከሽ ሳቄ ነው። እኔ እንጃ። እስኪ አልቅሽ ደግሞ እስኪ የተገላ እንዴት ስቂ ማለት ነው። ለየት ያለ ነው። ብቻ አሁን ተከታታይ የሆኑ ቲቪ ድራማዎችን እየሰራሽ ነው? አዎ። በቀን አመካከል አዲስ ፕሮዳክሽንም የጀመራችሁ እንደሆነ ሰምቻለሁ። አዎ። ሀና ለፓርት ቱ ሊቀጥል ነው። አሁን ጥሩ ከተከፋይ ከሚባሉት ተዋናዮች መካከል አንዷ ነሽ። እስካሁን በነበረው የልጅነት ህልምሽን አሳክተሻል፣ ለቤተሰቦችሽ ቤት ሰርተሻል። በቀጣይነት ለማን ቤት ለመስራት አሰብሽ? እኔም ቤት የለኝም ታውቂያለሽ። ቤት የለኝም እኮ እንደዚህ የምትሰሪ ከሆነ ለእኔም ስሪልኝ። እኔ ግን ዝም ብዬ ሳስብ ወደፊት አዲስ ዓለም ኮንስትራክሽን፣ ይሄ ልክ ሪል ስቴት እንደዛ ነው የማስበው። ከምርሽ ነው? ማለት የተሻለ ነገር ቢኖረኝ እኔ ቀበሌ ቤት ውስጥ ነው ያደግ ነው የተያዘ ማለት
ግቢ ውስጥ በጣም ብዙ ሰው የሚኖር ምናምን ማለት ነውና ጥሩ ነገር ቢኖረኝ ላይክ እዛ አብረውኝ ግቢ ውስጥ ያሉ ሰዎች ቅቤ እየቀቡ ነው ያሳደጉኝና ይሁን ነገር ኖሮኝ እንደው አንድ ቤት ብሰራላቸው ላለው እግዚአብሔር ቢፈቅድ ማለት ነው። አንድ አይነት ኮን የኛም ይወጣው ለምሳሌ እኔ ያደኩት ልደታ ነው። በአንድ ግድግዳ በሳ ሚስማር እኛም ሙዚቃ እናንጠለጥላለን እነሱም እዛ ያደኩት። ሌላ አንድ ዘፈን ላይ ራፐር ሆኖ ሆነ ሰርተሻል እነት ነው? ዘፈን? አዎ። እኔ ዘፈን ነው እንዴ? አልከፍተውም ማለት ግን እንዶ ዘፈንስ የመስራት ነገር አለ የጋሽ ጥላውን ሐሳብ እና እንትን ፈጻካ የሱ ስፕሪት አይ ሐሳብ የለኝም አሁን እፈራለሁ በፊት እኮ ነው በፊት ዘፋኝ ብሆን ብዬ ነበር የምመኘው አሁን ግን በተዋናይነቷ የመቀጠል ሐሳብ ነው ያለሽ እጅሽ ላይ ታቶ ያለው አዎ ምንድነው የሚለው ዳድ ላቭስ ሚ ነው የሚለው አባትሽን በጣም ትወጃለሽ በጣም እንድናትም እንዳባትም ሆኖ ያሳደጉሽ አዲስ ዓለም የተባለሽ ለምንድነው? መስከረም አንድ ስለተወለድክ። ስካውላልሽ ጋር በተገናኘ እንግዲህ አዲስ ዓመት ሲመጣ አዲስ ዓል ተገኘች እንደማለት ነው አይደል? አዎ። ለምንድና ስለናትሽ ማወቅ ከቻልኩ ብዬ ነው ምክንያቱም አባትም እናትም ሆኖ ካሳደጉሽ ተፈጠረው ነገር ምንድነው? አባቴ ነው እናትም ሆኖ ያሳደገኝ። እና በጣም ነው የምወደው እናቴ በልጅነት ከዚህ ዓለም በሞት የጣሽው አይዞሽ ለአዲስ ዓለም አባት በጣም ጠንካራ አባትሽ ምን ማለት ፈልጊያለሽ ወሊሶ ነው የሚያየው ከሆነ በጣም ወዳለው አሁን ቤት ሰርቼላለሁ በሚቀጥለው መኪና ገዛላለሁ ሳቀሳስር ለመኪና እየሰራው ነው አባቴ እድሜና ጤና ይስጥልኝ አዎ በመድረስ ካለ ድረስ ጋሽ እኔ ላንተ ነው መኖር የምፈልገው እዚህ ከዚህ ጨዋታ ከቤተሰብ ታሪኩን ነው ታም ምክንያቱም አንቺንም እንባብን ባረገሽ በፌስቡክ ሆነ አንድ አረብ ሰውዬ ጋር ተጋብተሽ ነበር? ኖ ፌክ አካውንት ነው። በአንቺ ስም ፌስቡክ እውነተኛ ፌስቡክ አለሽ? እውነተኛ ፌስቡክ አለኝ። አለሽ? አዎ። በውሸቱ ነው ከአረብ ጋር የተጋባሽ? አንተ ፎቶ ነው እንጂ ስሙ የኔ አይደለም። አዲስ ዓለም በሚለው ሰው ክሬት አርጎ አይ በኔ ሙሉ ፎቶውን የምትጠቀመው የኔን ፎቶ ነው። የልጅቷ ስም ሜሪ ላቭ ነው ሜሪ ስዊት ነው የሚለው። ከዛ ፎቶ ብዙ ሰው ታግ ያደርገኛል ፖስት አድርጎ ምናምንና እዛ ላይ ብዙ ጊዜ ማይ ቤቢ ምናምን ያለ ነው ኮሜንት የሚሰጠው የኔ ፎቶ ላይ እና ልክ ሰውየውን ገብቼ ሳየው ሜሪድ ብሎ ሜሮን ምናምን ስዊት ነው ላቭ የሚላለ ስከፍት እንዳለ ከላይ ከመጀመሪያ እስከ መጨረሻው የሷ ፎቶ የኔ ፎቶ ነው እንዳለ ስሙ ብቻ ነው የሷ እሺ ከዛ አድ አደረኩትኝና አወራሁት ይሄ እንግዲህ የሆነው ገና የዛሬ 3 አመት ምናምን የቆየ ታሪክ ነው እሺ አድ አድርጌ አወራሁት ሚስቴ ነች ምናምን ነገር አለ እንዴ እኔ ትክክለኛዋ እኔ ነኝ ይሄ ፎቶ ነች ሚስቴ አዎ ከዛ አወራሁትና በስካይፕ ካላወራሽኝ አላምንሽም አለኝ እሺ ከዛ በእልህ ያዘኝ ሰነ ከዛ አወራሁትኝ እኔ ነኝ አልሽ እና በጣም ብዙ ነገር ነገረኝ እዚህ በጣም ብዙ ብር ይልክላታል ምናምን ብዙ ነገር ነው የሚያደርግላት ሳያቃት ማለት ነው እኔ ግን የሰማሁት ልክ በስካይፕ ጠቅ አድርገሽ እኔ ነኝ እኮ ስትይ ያ ሀቢቢ ኮይስ ኮይስ ያን ሁሉ ረስቶ ማለት ነው ከዛ ሳወራው በጣም እንትን አለ ምናምን ከዛ ወደ እኔ ሲቀየርብኝ ብሎ ካደረኩት አዎ የተበላውን ረስቶ ዋናውን ካገኘው እጭ ጋር ደግሞ ምናምን አለ እንደገና እንደ ነገሮች በስምሻው ምን ያህል የውሸት አካውንቶች አሉ? አልቆጠርኳቸውም ግን ብዙ አሉ እግዚአብሔር ይመስገን ከክፋት አይደለም ያው ጥሩ ነገር ስላላቸው ይመስለኛል የከፈቱት ማለት መጥፎ ነገር ምናምን አይ ፖስት አያደርጉበት ብዙ ጊዜ ለሚዲያዎች ለቃል ምልልሶች ምናምን እንትን አይደለሽም ዝም ብለሽ ስራሽ መስራት ነው የምትፈልጊው ያ ለምንድን ነው ስለምፈራ ልበል ስለምጠነቀቅ ለሰው
የሆነ ነገር ለማስረዳት እንደዚህ እንደዚህ ከመል ባላወራስ ቢቀርብኝ ብዬ ለዛ ነው ሸሻው። አሜሪካ ሀገር ያሉ ጎረምሶች በተለይ በጣም ይወዱሻል። ታውቂያለሽ ይሄን ጉዳይ? እንዴት? አይ በጣም ወንዶች ከሚወዷቸው ኢትዮጵያውያን የፊልም ተዋናዮች መካከል አንዷ ነሽ። እግዚአብሔር ይመስገን። ቁርጣቸው ማወቅ ይፈልጋሉ። የፍቅር ጓደኛ አለሽ? ውይ እንደው እስካሁን ብዙ ፊልሞችን ሰርተሻል። በጊዜ ሂደት ከእንትና ጋር ሳልሰራ እንደው አይግደለኝ የምትይዋለ? ከሙሉ ዓለም ታደሰ ጋር። ሙሉ ዓለም ታደሰ? ዋው! የምስራት አጋጣሚ የለም? አልተገናኘንም እስካሁን። ስለዚህ ከሙሉ ዓለም ጋር ወደፊት ሰርተሽ በቀናት መካከልም አሁን ያለበት ውዘት በጣም አሪፍ ነው ተብሏል። ኢቢኤስ ላይ ብዙዎች ይወዱታል። በሱም ላይ ያለው ነገር ቀጥሎ በተከታታይ በሚደረጉ የሽልማቶች ላይ ሌላ ሽልማት ይዘሽ ደግሞ እንደምትመጪ ተስፋ አደርጋለሁ። አዲስ ዓለም ለአባትሽ ረጅም እድሜ ከጤና ጋር እመኛለሁ። አሜን። ስላገኘሁሽና ለቃለ ምልልስ እሺ ስላልሽኝ እግዚአብሔር ያክብርሽ። አመሰግናለሁ። አዲስ ዓለም ያ